የእግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን እንደምን አደራችሁ እንደምን ዋላችሁ ደህና ናችሁ ሁሉ ሰላም ነው እግዚአብሔር ይባረክ እግዚአብሔር ይመስገን ዛሬ እግዚአብሔር ለህይወታችን መልስ አለሁ። ከእግዚአብሔር ዘንድ ከሆነ የምንጠብቀው መልስ ግድ ይመጣል ከሰው ዘንድ ግን ከሆነ የምንጠብቀው የለም ባዶጃችንን እንደመጣን ባዶጃችንን እንሄዳለን ስለዚህ አይኖቻችን ሁሉ በጌታና በመስቀሉ ላይ ይሁኑ ጌታ ይባረክ ብዙ ጊዜ ለሌላ አልወስድም ዛሬ ልናገርበት በልቤ ሞልቶ ሰሞኑን ሁሉ ሳሰላስለው የነበረው ቃል እግዚአብሔር አምላክ ሙሴን እንዲህ ብሎ አዘዘው ስፍራን አዘጋጅልኝ አለው እግዚአብሔር ስፍራን አዘጋጅልኝ የማርፍበት ቦታ አዘጋጅልኝ አለው እና ያ ሐሳብ በብሉ ኪዳን የነበረው ሐሳብ የመቅደስ መስራት ከዛ በኋላ በነ ኢሳያስ ጊዜ በሚደርስበት ጊዜ የእግዚአብሔርን ለማለት የፈለገውን ነገር ዛሬ ለእያንዳንዳችን ማለት የፈለገውን ነገር እግዚአብሔር ገለጠው ስለዚህ አእምሮአችንን ብናቀውም በደንብ እንድናስተውል መጽሐፍ ቅዱሳችንን አንዳንድ ቦታዎች በደንብ ቃሉ እንዲገባን እንመለከታለን እስቲ መጀመሪያ ዘጻአት ምዕራፍ አርባ ላይ እናወጣለን ዘጻአት ምዕራፍ አርባ ላይ አውጥተን የምንመለከተው ነገር አለ ጌታ የተባረከ ይሁን ዘጻአት ምዕራፍ አርባ ከቁጥር 33 ጀምረን ይቀርታ አድርጎልኝ ሰላሳ አዎ ከቁጥር ሰባት ጀምሬ ባነበው ደስ ይለኛል ሙሴም ድንኳኑን እየወሰደ ከሰፈር ውጪ ይተክለው ነበር ከሰፈሩም ራቅ ያደርገው ነበር የመገናኛው ድንኳን ብሎ ጠራው እግዚአብሔርንም የፈለገ ሁሉ ከሰፈር ውጭ ወዳለው ወደ መገናኛው ድንኳን ይወጣ ነበር ይላል እንግዲህ ይህ ሀሳብ በኋላ ዲቨሎፕ እያደረገ ሄደና የእግዚአብሔር ሀሳብ ማለት የፈለገውን ነገር ሲገልጽ ኢሳያስ ማን ነው ኤርሜያስ ምዕራፍ 3 ላይ በታወጦልኝ ከ31 ጀምሮ እስከ 34 ያለውን አነባለሁ ኤርምያስ ምዕራፍ 31 ቁጥር 31 እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደ ገባሁት ያለ ቃል ኪዳን አይደለም እነርሱ በኪዳኔ አልሄዱምና እኔም ቸላ አልኋቸው ይላል እግዚአብሔር ከነዛ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር ሕጌን በልቦናቸው አኖራለሁ በልባቸውም እጽፈዋለሁ እኔም አምላክ እንደ እነርሱም ሕዝብ ይሆንኛል እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድም ሆን እግዚአብሔርን ወቅ ብሎ አያስተምርም ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል ይላል እግዚአብሔር በደላቸውን እምራቸዋለሁ ኃጢአታቸውንም ከእንግዲህ ወዲህ አላስብም ብሎ ይናገራል ወደ አዲስ ኪዳን ልወስዳችሁ ነው የሐዋርያት ሥራ ላይ ምዕራፍ ሰባት ላይ በምንመለከትበት ጊዜ እስጢፋኖስ ከመወገሩ በፊት ከመወገሩ ከመሞቱ ምሰዋት ከመሆኑ በፊት በእስራኤል ሽማግሌዎች ፊት ቆሞ የሰጠውን ቃልና ያስተላለፈውን መልእክት የሚገልጽ ነው ምዕራፍ ሰባት ቁጥር 1 ላይ ጀምሬ አነበዋለሁኝ እንደዚህ ይላል እንዳየው ምስል አድርጎ ይሰራበት ዘንድ ሙሴን ተናግሮ እንዳዘዘው የምስክር ድንኳን ከአባቶቻችን ዘንድ በምድረ በዳ ነበረች አባቶቻችን ደግሞ በተራ ተቀብለው እግዚአብሔር በፊታቸው ያወጣቸውን የሐዛብ አገር ሁሉ ባየሁበት ጊዜ በኢያሱ ጋር አገቧት እስከ ዳዊት ዘመንም ድረስ ኖረች እርሱም በእግዚአብሔር ሞገስ አግኝቶ ለያዕቆብ አምላክ ማደሪያን ያገኝ ዘንድ ለመነ ነገር ግን ሰለሞን ቤት ሠራለት ነገር ግን ነቢዩ ሰማይ ዙፋኔ ነው ምድርም የእግሬ መረገጫ ናት ለእኔ ምን ዐይነት ቤት ትሠሩልኛላችው ይላል ጌታ ወይስ የማርፍበት ስፍራ ምንድን ነው ይህንንስ ሁሉ የእጄ የሠራችው አይደለምን እንዳለ ልዑል የሰው እጅ በሠራችው አይኖርም ሰማይ ዙፋኔ ነው ምድርም የእግሬ መረገጫ ነው ለእኔ የምትሰሩልኝ ቤት ምን አይነት ነው ብሎ ከኢሳያስ 6 ስድስት ምዕራፍ ላይ ነው እስጢፋኖስ ጠቅሶ የሚሰብከው እግዚአብሔር የተመሰገነ ይሁን እስቲ አጭር የምስጋና ጸሎት እናቀርብ ዘላለማዊና ጻድቅ የሆንክ ጌታ ክብርና ምስጋና ታላቅነት ለአንተ ይገባሃል ይሄን ጉባኤ በዚህ የሰበሰብክ እነዚህን ወገኖች ከሩቅና ከቅርብ የጠራህ እግዚአብሔር ክብር ይስፋ አሁንም ደግሞ ቃልህ እንዲፈስ ቃልህ እንዲነገር መንፈስ ቅዱስ በሙላአት ይሄን መድረክ ይቆጣጠረው ጌታ ሆይ በሳት ክበበው እግዚአብሔሮይ ደመናም ከዛ እንደታየ በተራራው ላይ ዛሬ ማደሪያ የሆነው ደግሞ ቤትህን በደመና ሸፍ ነው በክብር ደመና ሸፍ ነው የእያንዳንዱን ሰው ልቦና እንድትገናኝ እግዚአብሔር የሰዎችን አይንና ልቦና ባንተ ላይ እንድታደርግ የኔንም ደካማውን ሰው ሁለመን አይን እንድትረከበው አእምሮዬንም መንፈሴንም ላንተ አሳልፍ ይሰጣለሁ በኢየሱስ ክርስቶስም አሜን ጌታ ይባረክ እንግዲህ ቅድም ፓስተር እንዳለው ከመልእክቱ በኋላ የጸሎት ጊዜ እናደርጋለን ጌታ የተመሰገነ ይሁን እንግዲህ አባቶች ተብለው ከሚጠሩት ከነ አብርሃም ከኢስሐቅ ከያዕቆብ በኋላ የምንመለከተው ነገር እነዚህን ሰዎች ታሪካቸውን ስንመለከትና ስናይ በየሄዱበት ስፍራ ሁሉ መሠዊያ ለእግዚአብሔር ያስቀምጡ ነበር እዛ ላይ ምሰዋታቸውን ያቀርባሉ ይሄን እንግዲህ ትምህርት ከሄት መጣ ስንል ሙሴም ገና አልመጣም ከአዳም አገኙት አዳም ከማን አገኘው ከእግዚአብሔር አገኘው በኤደን ገነት ውስጥ አንድ ጠቦት አርዶ ነው የሚባለው እግዚአብሔር ደሙ ፈሰሰ ቆዳውን ወስዶ ግልድም አድርጎ ባለበሳቸው ጊዜ ያኔ ነው የተማሩት ይባላል እና ሁልጊዜ ጊዜ በዛ በሰሙት ቃል ከአፍ በተላለፈላቸው በየሄዱበት በየሄዱበት ስፍራ መሰዊያ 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 በጣም ጥልቅ የሆነ ነገር መሰዋት ስለማቅረብ በኋላ መጣበታለው በብሉ ኪዳን የተጠቀሰው ነገር ከአብርሃም ጋር በተያያዘ ጊዜ በጉን ሲያቀርብ ለምስዋት አድርጎ ወፎችን ሲያቀርብ ምስዋት አድርጎ ሌሎች ነገሮችንም መጨረሻ ላይ እግዚአብሔር እነዚህ ነገሮች አልፈልግም ልጅህን ይሳቅን ነው መሥዋዕት የሚሆነው አለው እግዚአብሔር የሰው መሥዋዕት እንደማይቀበል ቃሉ ይናገራል ነገር ግን አንደኛ አብርሃምን ሊፈትነው ነው ፍቅሩን ይላል የእግዚአብሔር ቃል ሁለተኛ ግን እግዚአብሔር በአዲስ ኪዳን ዛሬ ጊዜያችን መስዋዕት ነው መባችን አስራታችን መስዋዕት ነው ጸሎታችን መሥዋዕት ነው በኋላ እንደምንማረው አሁን ግን እነዚህ መሥዋዕቶች ሁሉ ጥሩ ናቸው አንተ ራስህን መስዋዕት ስጠኝ ራስህን በመሰዊያው ላይ ጣል የሚልበት ወቅትና ጊዜ ሁኔታ እግዚአብሔር ይፈጥር ይሆናል በአንዳንዶቻችን ህይወት ፈጥሮ ስላየነው ነው ስለዚህ እነዚህ አባቶች ይሄንን ያደርጉ ነበረ ከነ አዳም በኋላ ከ መቶ ዓመት በኋላ ሙሴ ሲመጣ እግዚአብሔር አምላክ ለሙሴ ብዙ ነገሮችን የተናገረው ቢሆንም በዛ በ19ኛው ምዕራፍ በዘጻት ላይ እንደተጠቀሰው እግዚአብሔር በተራራው ላይ ወረደበት ይላል በወረደበት ጊዜ ተራራው ነደደ አይገርማችሁም ተራራው ነደደ ብዙ ደግሞ የመላእክት መለከት ድምፅ ይሰማ ስለነበረ ምድሪቱ እንዲህ ተንቀጠቀጠች ይላል አቤት ጌታ ሲመጣ እንዴት እንደሚሆን እኔ ምድሪቱ ሁሉ ተንቀጠቀጠች ብሎ ይናገራል ከዛ እግዚአብሔር ለሙሴ ብዙ ነገር የተናገረው ቢሆንም በኋላ ስንመለከት እንዳነበብኩላችሁ ቆየት ብሎ እግዚአብሔር እየመጣው ከእናንተ ጋር የምነጋገርበት እግሬን የማሳርፍበት መንፈሴ የሚያድርበት ህልውናዬ የሚያድርበት ስፍራ አዘጋጅልኝ ይለዋል ያኔ ነው የምስክሩ ድንኳን የመገናኛው ድንኳን የሙሴ ድንኳን በተለያየ ስም የምትጠራው ያኔ ነው ይሄንን ያደረገና ያዘጋጀው ማለት ነው ያን አዘጋጅቶ ለብዙ ዘመን እስራኤላውያን በዛ ስርዓትና ደንብ እየሄዱ ሳሉ ወደ መጽሐፈ ሳሙኤል የመጀመሪያውን በምንመለከትበት ጊዜ ገና መጽሐፉ ሲጀምር የምንመለከተው ውድቀትን ነው መንፈሳዊ ኪሳራ ሆነ ትልቅ መንፈሳዊ ኪሳራ ገጠማቸው ይሄ መንፈሳዊ ክራይሲስ ወይንም ስፕሪችዋል ክራይሲስ ከባድ ከመሆኑ የተነሳ የቤተ መቅደሱም ተበላሽቶ ነበር ሁኔታዎችም ጥሩ አልነበሩም እግዚአብሔር በዛን ጊዜ ያከበሩኝን አከብር አለው። ያዋረዱኝንም ደግሞ አዋርዳለሁ ብሎ ራሱን የገለጠበት ሁኔታና ስፍራ ነበር እዛ ታሪክ ውስጥ ብዙ መግባት አልፈልግም ጊዜ ም ከዛ በኋላ እግዚአብሔር ብዙ ጊዜ እንደምናገረው ያ የወደቀውን ያ የተበላሸውን ያ ወገኖች መሬት ላይ የተጣለ መንፈሳዊ ህይወታቸውን ለማንሳትና ከፍ ለማድረግ እግዚአብሔር አምላክ ዳዊትን አስነሳ እረኛው ዳዊትን አስነሳው ዳዊት ብዙ ጊዜ ለእናገረዋሉ የተነሳበት አንዲት አላማ ንጉስ የሆነበት ምክንያት የወደቀውን የእግዚአብሔርን ክብር እንዲያስመልስ ነው የዳዊት ትውልድ ስራቸው ይሄ ነበር ክብር ማስመለስ ነው እጸልያለሁ ወገኖቼ እኔ አያትም ነኝ እጸሌ ያለው ግን ልጆቻችን ክብር የሚያስመልስ ትውልድ እንዲሆኑ እጸሌ ያለው ለኢትዮጵያ ክብር የሚያስመልሱ ሰላም የሚያስመልሱ በረከት የሚያመጡ ቤተ ክርስቲያንን ከተዘበራረቀችበት ሁኔታ አውጥተው ወደ በለጠውና ወደ ጥንቱ እያልን ወደ እንደምንለው አይደለም ወደ በለጠ ወደ ተሻለ ነገር የሚያስገባ ትውልድ እግዚአብሔር አዘጋጅቷል አሰራሩ እንደዚህ ነው ዳዊት በመጣ ጊዜ በጣም ወዲያውኑ ያተኮረው ቤተ መቅደስ ላይ ነው ቤተ መቅደስ ላይ ነው በምንመለከትበት ጊዜ ሁለተኛ ሳሙኤል ምዕራፍ ሰባትን ስንመለከት እግዚአብሔርም ዳዊትን በዙሪያው ካሉ ጠላቶች ሁሉ ባሳረፈው ጊዜ ባሳረፈው ጊዜ ናታን ነቢዩን ይጠራውና ተመልከት እኔ እጅግ ባማረ በዝግባ ቤት ውስጥ ተቀምጫለሁ ነገር ግን የእግዚአብሔር ታቦት በድንኳን ውስጥ አለ ስለዚህ የመጀመሪያ አጀንዳዬ እኔ ለእግዚአብሔር ቤተ መቅደስ መስራት ነው ምን ይመስላል አለው በልብህ እንዳለው እንዲሁ ስራ አለው ከእግዚአብሔር ጋር አልተነጋገረም ነበር ነብዩ በኋላ ግን በእርግጥ እግዚአብሔር አምላክ ለዳዊት ገለጸለት በናታን በኩል አንተ አትሰራም ተው አንተ አትሰራውም አንተ የተጠራሁ በዚህ ነው አንዳንድ ጊዜ ግዜ መለየት ይኖርብናል ጥሩ ነገርን ማድረግና ትክክለኛውን ነገር ማድረግ መልካም ነገርን ማድረግና የእግዚአብሔርን ፈቃድ ማድረግ ሁለቱ የተለያ ጥሩ እኮ ነው ያሰበው ነገር ግን እግዚአብሔር እንደዛ አላስብም ስለዚህ የለም ከአንተ ከአብራክህ የሚወጣው እሱ ይሰራል እንዲያውም አንድ ክፍላል የእግዚአብሔር ቃል መዝሙር መቶ ሰላሳ ሁለት በቅንፋይታችሁት ከሆነ በኤፍራታ በነበረ ጊዜ ዳዊት ለእግዚአብሔር ተሳለ ይላል በፍጹም ቤተ መቅደስ ለእግዚአብሔር እስክሰራ ድረስ የእግዚአብሔር ታቦት ማረፊያ እስኪያገኝ ድረስ ለጉንጮቼ ረፍትን አልሰጥም አይኖቼም ከማንባት አያቋርጡም ብሎ ስለትን ይሳላል ነገር ግን እግዚአብሔር የለም ግድ የለህም ግድ የለህም ሰለሞን የስራው ለእኔ እንደ አገልጋይ እየተማርኩት ፓስተር ሁሉ ነገር በእኛው ተጀምሮ አያልቅም ሰዎች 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 አሉት እግዚአብሔር በቃ እስከዚህ ድረስ ነው ያን እስኪረዳ ድረስ አንድ ሰው ብዙ ይላል ብዙ ይላል አንዳንድ ጊዜ ብዙ በጎ ነገር አስብና ያንን ላድርገው በምልበት ጊዜ እግዚአብሔር መጥቶ ጥሩ አስብሃል እኔ ሰው አለ የለሱ አንተ ዝም በል አንተ ይሄኛው የሰጠሁ የለም ዝም ብለሱን ልክ እንደዚህ ብሎ እግዚአብሔር የተናገረ ሁለት ሶስት ጊዜያቶች አሉ ከዛ በኋላ ሰለሞን ቤተ መቅደሱን ሰራ ቤተ መቅደሱን ሰርቶ ባስመረቀበት ጊዜ የሚገርም ነገር ሆነ እግዚአብሔር መጣና አስገራሚ የሆነ ተስፋ ሰጠው ዝዕና ሞአሌ ካል ምዕራብ ሰባትን አንብቦ ተስፋውም ይህ ስፍራ እኔ የማድርበት ስፍራ ነው ከዚህ ቦታ የሚጸለየውን ጸሎት ሁሉ እሰማለሁ አደምጣለሁ በምድሪቱ ላይ ድርቅ ቢመጣ ጦርነት ቢመጣ አንበጣ መጥቶ እርሻውን ቢያበላሽ ህዝቤ ወደዚህ ስፍራ መጥተው ቢጸልዩ ጆሮዬ የተከፈተ ነው አይኖቼም ሁል ጊዜ በዚህ ስፍራ ላይ ናቸው ይህ ስፍራ የእግሬ መረገጫ ነው ከዛ ጊዜ ጀምሮ በቃ እስራኤላውያን የቤተ መቅደሳቸው ነገር አይሆንላቸው ቤትም አገር ሆነው ሲጸልዩ በስደት አገር ኢየሩሳሌም ቤት ናት ይላሉ ስግደት ከማቅረባቸው በፊት ዞረው ወደዛ ስግደትን ለእግዚአብሔር አምላክ ያቀርባል ከዛም ብዙ ትርምስ ውስጥ አለፉ ብዙ ትርምስ ውስጥ ሄዱ ውድቀት መጣ ራሱ ሰለሞን በጥሩ ሁኔታ አልጨረሰም ዘመኑን ከዛ ቀጠል ስታረጉ ደግሞ እየባሰባቸው ሄደ እንዲያውም እግዚአብሔር ቤተ መቅደስ ቤተ መቅደስ እያላችሁ የምትመኩ ከሆነ አለና ሰራዊት አመጣና ቤተ መቅደሱም እንዲቃጠል አደረገ ከአንድ ጊዜ ብቻ አንድ ጊዜ ብቻ ይደረ በተለያየ ጊዜ እየመጡ ቤተ መቅደሱን ረገጡት አህዛብ ረገጡት በቃ ረገጡት በጣም ውድቀት ሆነ እግዚአብሔር ግን አይሳሳትም እግዚአብሔር በስራው አይሳሳትም ው በግል ሕይወታችን በቤተ ክርስቲያን ህይወት በሀገር ደረጃ እግዚአብሔር አይሳሳት ይሄን መቀበል ሁሌም ቢያስቸግርም አዎ እግዚአብሔር ጻድቅ ነው ማለት እንዴት ደስ ይላል ወገኖቼ እግዚአብሔር ጻድቅ ነው በእርግጥ ጻድቅ ነው ከዛ በኋላ ነው ነቢዩ ኢሳይያስ በስልሳ ስድስተኛው ምራፍ ላይ አዲስ ነገር አመጣ እንግዳ ነገር የሚሆንባቸው ሰማይ ዙፋኔ ነው ምድርም የእግሬ መረገጫ ናት የምትሠሩሊኝ ቤት ምን አይነት ነው እኔ ግን ወደዚህ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ በሱልቦና ውስጥ ነው የማድረው ሰማይ ዙፋኔ ነው ምድር የእግሬ መረገጫ ነው የምትሠሩሊም ቤት የለም ያነበረ ስጢፋኖስ ቅድም ያነበኩት ከመወገሩ በፊት ለእስራኤል ሽማግሌዎች ና ለፈሪሳውያን የሰበከው ቃል ያን ነበር ነቢዩ ያለውን አስተውሉ ልዑል ሰው በሥራ ውስጥ አያድርም አሁን የእግዚአብሔር ጥያቄ ለእኔና ልናንተ ስፍራ አዘጋጁልኝ ሲል ልብ ልቦናችሁን አዘጋጁልኝ ማደሪያ እንድሆን ልቦናችሁ መንፈስ ቅዱስን እንዲቀበል የመንፈስ ቅዱስ ቅባት እንዲፈስበት ኃይሌን እንድትለማመዱ ሁል ጊዜ ልቦናችሁን አዘጋጁልኝ ይሄንን መልእክት እግዚአብሔር ይሰጠናል ለዚህ ነው ኤርሚያስ መቶ ቅድም ባንበኩት ላይ እነሱ ቀደም ብሎ ከእግዚአብሔር ጋር የሚነጋገር ሰው የእግዚአብሔርን አጀንዳ ሁለት መቶ ሶስት መቶ አምስት ሽም አመት በፊት ይናገረዋል ይገልጸዋል ሰው ገባውም አልገባውም ይናገራል ኤርሚያስ ተነሳና እኔ የምገባው ቃል ኪዳን አለ ከዚህ ህዝብ ጋር ይሄ ህዝብ በብራና ላይ በተጻፈ ህግ ፈጽሞ ፈጽሞ እንሆ ሊለወጥ አልቻለ እኔም የምሰራውን አቃለሁ አለ እግዚአብሔር ህጌን በልቦናቸው ላይ እጽፋለሁ ውስጥ እጽፋለሁ ልቦና ስለዚህ ወንድም ወንድሙን እግዚአብሔርን እወቅ ብሎ አያስተምረውም እያለ ይናገራል የሚገርም ነገር ነው አያስተምረውም ብሎ ይናገራል እንግዲህ አንዳንድ ነጥቦችን እገልጻለሁኝ አንደኛው መጀመሪያ በዚህ በብሉይና በአዲስ ኪዳን መካከል ያለ እንደው ለመግለጽ የምታውቁትም ቢሆን ትንሽ ለማስታወስ ልበለው መግለጽ የምፈልገው ነገር የቀደመው ኪዳን ወይንም ደግሞ ብሉይ ኪዳን ተብሎ የሚጠራው ስርአቶቹም ቤተ መቅደሱም የሚፈጸሙትም ነገሮች በውጫዊው ነገር ላይ ያተኮረ ነበረ አዲስ ኪዳን ግን በውስጣዊው ሁኔታ ላይ ያተኮረ ነው ይሄ ስብከቱ ነበረ ሊገባቸው ያልቻለው ኢየሱስ ክርስቶስ መቶ እነሱ ስለ ውጫዊው ሲናገር እናንተ ዘርፋፋ ልብሳችሁን አሳምሩ አሸንክባታችሁን እዚህ አድርጉ ይሄ ሁሉ ውጫዊ ነው ውስጣችሁ ግን ትክክል አይደለም ብሎ ነው ይሄ ሁሉ ተደምሮ ነው በኋላ ወደ መስቀል ሞት የወሰደው የታመነው ምስክር ይለዋል ጳውሎስ ሀሌሉያ በጴንጤናዊ ጲላጦስ ፊት ቆሞ የታመነው ምስክር የመሰከረ እንደ ሁኔታው የማያወላውለው ኢየሱስ ክርስቶስ እኛንም የታመን ምስክሮች ያድርገን ሃሌሉያ ሁለተኛው ወገኖች ሆይ ብሉይ ኪዳን ከኃጢአትም ማንጻት ሌላውም ነገር ሁሉ ከምሰዋት ከእንስሳት ምሰዋት ጋር የተያዘ ነው አዲስ ኪዳን ግን ልቦናዊ የሆነ መለወጥን መለወጥን ማን ነው ለዋጩ መንፈስ ቅዱስ ነው ለዋጩ ሃይማኖት በመለወጥ በምንም አይነት ሁኔታ ለውጥ ሊመጣ አይችልም ለሰው ልቦና አምስት ሃይማኖት ብንለዋውጥ ለውጥ አያመጣም ነገር ግን ለውጥ የሚያመጣው ቅዱሱ የእግዚአብሔር መንፈስ ነው እሱ በሰዎች ላይ በሚያድርበት ጊዜ ታላቅ ለውጥን ያደርጋል እንግዲህ አንዳንድ ነገሮችን መናገር እፈልጋለሁ እነዚህ ሙሴ ከሠራው የመገናኛው ድንኳን ብዙ ነገሮችን አየሁ ግን ጊዜ ስለማይኖር ሲሰራው የታዘዘው ትእዛዝ አለ የሚገርማቸው ነገር ይሄ የመገናኛው ድንኳን ሲሠራ የተሰራው በምድረ በዳ ነው አሸዋና ሲሚንቶ የለም ብረት አቅልጠው አይደለም የሰሩት በጨርቅ ነው የሰሩት በእንሰሳት ቆዳ ነው የተሰራው ብዙ ነገር ስለዚህ ከእነሱ ውስጥ አንዳንድ ነገሮችን ወገኖች ወይ ለመግለጽ እፈልጋለሁ በነገራችሁ ላይ በጣም የሚገድመው ነገር መጽሐፍ ቅዱሴን ሳየው በእግዚአብሔር ቃል ላይ ቤተ መቅደሶች ትገልጸዋል በብሉ ኪዳን የመገናኛው ድንኳን አለ የሰለሞን ድንኳን አለ እንደገና ደግሞ የዘሩባቤል ድንኳን የሚብትባለው አለች ሁሉም እንደ ማስተር ፕላን ሆኖ ያገለገላቸው ሙሴ በምድረ በዳ የተከላት ያቺ ድንኳን ናት በዛ ውስጥ እንድና የፈለኩት በውጩ አደባባይ ላይ እግዚአብሔር ትልቅ መሰዊያ ሰርተህ አስቀምጥልኝ አለ ምስዋት አንድ ሰው ሲመጣ ካህኑ የክህነት ልብሱን ለብሶ አልባሳትን ለብሰው ካህናት ይጠብቃሉ አንድ ሰው አምጥቶ የሚሰጠው ለማን ራሱ ውስጦ ምስዋት አያደርግም ይኸው ይኸው ምስዋት ብሎ በጉን ይሰጠዋል እሱ ደግሞ በመሰዊያው ላይ ያስቀምጠውና ከገደለው በኋላ ከስር የሚብለበለብ እሳት አለ ወዲያውኑ መለብለብ ይጀምራል ማለት ነው ይሄ ከውጭ የተሰራው ወገኖች ወይ ዛሬ ለምንኖረው ሰዎች አንድ የመሰዊያ ስፍራ ብቻ አለን እርሱም የጌታችን የኢየሱስ ክርስቶስ መስቀል ነው የእግዚአብሔር በግ የታረደበት የእግዚአብሔር በግ ተብሎ የተጠራው ኢየሱስ ክርስቶስ ሽወቱን የሰጠበት መሰዊያው እርሱ ነው እርሱ ነው ወገኖቼ ሁሌ ወደዛ በምንሄድበት ጊዜ ታላቅ የሆነ የጌታ ፍቅር ውስጣችን ይቀጣጠላል ጌታ ያረገልኝ ነገር ለተለወጠ ሰው ከድቅድቅ ጨለማ ወደሚደነቅ ብርሃን ትልቁ ነገር ለተለወጠ ሰው ምን መሆኑ መሰላችሁ ክርስቲያን መሆኑ ነው የእግዚአብሔር መንፈስ በውስጡ ማደሩ ነው ስለዚህ ሁል ጊዜ ወደዛ ስንመጣ የጌታን ፍቅር እናስባለን ችግሩ እኮ በኋላ ይሄ ድሮ ወደ ጌታ እንደመጣን ወይንም ህይወታችን እንደለወጠ ምን ጸልየው የመስቀሉ መዝሙር የጌታ ፍቅር ነገር ከህይወታችን ጥግ ላይ ወደዛ ስፍራ ይዝና ጌታ ሆይ ያ የነገርኩህ መኪና መቼ ነው የምትገዛል ጌታ ሆይ መቼ ነው ትዳር የሚይዘው በቃ ቀጥታ ጌታና የእኛ ጉዳይ እዚሁ በማድ ቤትና በሳሎን ቤታችን ዙሪያ ተከቦ ይቀራል ነገር ግን የምናመሰግንበት የማያረ ጀማ ይለወጥ ነገር አለ እውር ነበር አሁን ገና ያለሁ አለ ይሄ ነው የምትሉ አሜን በሉ በገሉ እግዚአብሔር ይባርካችሁ ሀሌሉያ አዎ ምስጋናችን ነው እግዚአብሔር የተመሰገነ ይሁን ሁለተኛው ይሄ መሰዊያ መስቀሉ ወገኖች ሆይ ሸክማችንን እየወሰድን የምንጥልበት ስፍራ ነው አሁን እዚህ የተቀመጥን ሰዎች የህይወት ሸክም አለ እኔ አለ እያንዳንዳችን አለ ይሄ ሸክም የት ጋነው ማስቀምጠው ማን ነው ይሄን ጭንቀቴን ሊወስድልኝ የሚችል ወገኖች ወይ አንድ ሳይካትሪስት እኮ ስትሄዱ ጭንቀቴን ለመግለጽ ነው የሚሄደው ሳይካትሪስቱ ጋር ለዛውም ደግሞ ከጠዋቱ ከመጀመሪያዋ ጀምሮ እስከ መጨረሻ ያለቸዋን የህይወቴን ነገር ዝግዝግ ካርገህ ንገረኝና ነግረሃለሁ ነው የሚለው ያን ሁሉ ነገር ተናግረን መፍትሄ ነው እንባላለን ሸክም ለመጣል ሐዋርያው ጳውሎስ በፊልጵስዩስ ምራፍ አራት ላይ ሲናገር በጣም የሚገርም ነገር ይናገራል እስረኛ ነው ሰውየው በዚህ ላይ ሽማግሌ ሰው ነው ይጽፋል አያርፍም ታስሮም አያርፍም እኮ ይኸው ለእኛ መጽሐፍ ቅዱስን ውስጥ አበረከተል ስለዚህ ሐዋርያው ጳውሎስ በጌታ ደስ ይበላችው ወይ ጉድ ደግም የምላለው ደስ ይበላችው ጌታ ቅርብ ነው እንዴት አይነት ነገር ነው የሚናገረው ሽማግሌው በአንዳች አትጨነቁ በአንዳች አትታወኩ የሚያስጨንቃችሁን ሁሉ በጸሎት ከምልጃ ጋር ለእርሱ አስረክቡ ጌታ ቅርብ ነው ዛሬም የሆኑ ለኝ ያለው መልእክት የኔህት ጌታ ቅርብ ነው ላንች ወንድሜ ሆይ ጌታ ቅርብ ነው ላንተ አዎ ቅርብ ነው ላንተ ለኔ ቅርብ ነው ሩቅ አይደለም ስለዚህ ሸክማችንን ጣል አድርገን በእርሱ ፊት ወገኖች ሆይ እርምጃችንን እንራምዳለን ማለት ነው እግዚአብሔር የተመሰገነ የተባረከ ይሁን ሃሌሉያ ሸክም የምንጥልበት ስፍራ ሶስተኛው ወገኖች ሆይ ይሄ መሰዊያ በቡሌ ኪዳን ስታዩት እግዚአብሔር የሚገለጥበት እግዚአብሔር ለባሪያዎቹ የሚናገርበት ስፍራ ነው መሰዊያውን ያከብረዋል እግዚአብሔር ዛሬም ያከብረዋል እኮ ዛሬም ያከብረዋል እዚህ ከቆመው ከብረት ይሰራ ከምን እኔ አላቅም ጀርባ የእግዚአብሔር ፕሬዘንስ አለ አል ስለዚህ ያከብረዋል እግዚአብሔር በአሞፅ ዘጠኝ አንድ ላይ አሞፅ ሲናገር እግዚአብሔርን በመሰዋ ፊት ቆሞ እንዳየውና ተናገረኝ ይላል በልጉሉላቶቹን ምታ ሰባብራቸው ይለኛል እግዚአብሔር በመሰዊያው ወገን ቆሞ ተገለጠለት አናገረው ሉቃስ አንድ ላይ እንደምታውቁት ዘካርያ ሽማግሌው መሰዋት ለማቀረብ እጣኑን በእግዚአብሔር ፊት ለማቅረብ እየተዘጋጀ ሳለ ድንገት ነገሮች ያለታ ተለዋወጡ ይው ጌታ በቀጠሎ አይመጣም በድንገት ነው የሚመጣው ይሄ በአንተ ህይወት በአንቺ ህይወት የማይሆንበት ምንም ምክንያት የለም ገብቷቸዋል እኔ ለምን መላአክ እንደላከለት ታውቃላችሁ ወገኖች ወይ ለዛ በጣም ሙት ለሆነ ሽማግሌ ሰው የዛሬ አመት ወንድ ሊትወልዳል ብሎ አንድ ነቢ ቢናገረው ይህ አእምሮ እኔ የሰሀተ እብድ ነው ከዚህ ውጣልኝ ነው ሚለ መልአክ መምጣት አለበት አንዳንድ መልእክቶችን እግዚአብሔር ወደ እኛ ለማምጣት በራሱ መንገድ ሊነቃነቅ ሊለወጥ በማይችል መንገድ እግዚአብሔር ወደ እኛ መምጣት አለበት በቃ እከሌም ከሊትን ብትመጣ አይደለም እግዚአብሔር ራሱ ወደ እኛ መምጣት አለበት ደግሞ ይመጣል ተናገረው በመሰዊያው ምንድን ነው እግዚአብሔር መሰዊያውን ያከብረዋል በዚህ በዘጻት መጽሐፍ ላይ በምንመለከትበት ጊዜ በጣም የሚገርም ነገር አለ ይህም የሚገርመው ነገር ምንድን ነው እስቲ መጽሐፍ ቅዱሳችሁን እኔ ላውጣው እና ላንብበው ከቁጥር 20 ጀምሮ ማለት ምዕራፍ 25 ዘጻት ቁጥር 20 ክሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ የስሬት መክደኛውንም በክንፎቻቸው ይሸፍናሉ ፊታቸውም እርስ በርሱ ይተያያል የኩሩቤልም ፊቶቻቸው ወደ ስሬቱ መክደኛው ወደ ስርቱ መክደኛ ይመለከታሉ የስሬት መክደኛውን በታቦቱ ላይ ታደርጋለህ እኔም የምሰጥህን ምስክር በታቦቱ ውስጥ አኖራለ ይሄን ስሙ በዛም ካንተ ጋር እገናኛለሁ የእስራኤልንም ልጆች ታዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለቱ ክሩቤል መካከል በስሬት መክደኛው ላይ ሆኜ አነጋግረሃለሁ የምንገናኘው እዛ ነው የቀጠሯችን ስፍራ ሁልጊዜ እዛ ነው ታቦቱ ባለበት የስሬት መክደኛው ማለት እነዛ ሁለቱ መልአክት ክንፎቻቸው ተጋጥሞ ወደ ታች የሚመለከቱበት በዛ ስፍራ ላይ እመጣለሁኔ እገኛለሁኝ እና አነጋግረሃለሁ አነጋግረሃለሁ እግዚአብሔር ያናግራችሁ እንደዚህ ዘመን ክርስቲያን የእግዚአብሔር ድምፅ የሚያስፈልገው ዘመን የለም ምክንያቱም የእግዚአብሔርን ድምፅ ቦታ ሰዎች ወስደውታል አዎ ከኔ የሚያልፍ ነገር የለም ብለው ወስደውታል እግዚአብሔር ይቅር ይበለን ነገር ግን ወገኖች እግዚአብሔር ለእያንዳንዳችን ይናገራል በጎቼ ድምፄን ይሰማሉ አንተ ትሰማዋለ ሲናገር ሳሙኤልን ተናገረው ሳሙኤል ሳሙኤል አለው ሄደ እንሆኝ አለ መጨረሻ ላይ ይናገራል ይጠራል እግዚአብሔር በስምሽ ይጠራሻል በስምህ ይጠራሃል እግዚአብሔርም ሊናገርህ ይጀምራል ድምፁንም ያሰማሃል አዎ እግዚአብሔር ያነጋግራል ያ ስፍራ ወገኖች ሆይ የእግዚአብሔር ድምፅ የሚመጣበት ስፍራ ነው እግዚአብሔር የተመሰገነ ይሁን ከዛ ቀጥሎ ወገኖች ሆይ አራተኛው ምን መሰላችሁ እግዚአብሔር አምላክ መስዋዕቱን ከወሰደ በኋላ ማለት ካህኑ የሚያቃጥልበት መስዋዕቱ በምን ይቀመማል አቤት በሳት ይቀመማል በሳት ነው የሚቀመመው ቅድም እንዳልኳችሁ ብዙ አይነት ምስዋቶች እናቀርባለን። ብዙ አይነት ነገር ግን እግዚአብሔር አምላክ አሁን አንተ ራስህ መሰዊያው ላይ ተኛ እንዴት አንተ ራስህ ተኛ ይወድቅብሃል እሳቱ ይነካሃል እሳቱ በነካ ጊዜ ነካ አርጎ ማለፍ አይደለም እንሰሳው አመድ ወደ አመድ እስኪለወድ ድረስ አይደንቲቲው እስኪጠፋ ድረስ እሳት በውስጡ ያልፋል ስለዚህ ይሄ እሳት የአንድ አመት ጉዳይ አይደለም የአምስት ዓመት የአስር ዓመት ኮንትራት አይደለም በሕይወቶችን ዘመን ሁሉ ይሄ እሳት ያልፋል እስከ መቼ ድረስ እኛ ጠፍተን ኢየሱስ ክርስቶስ በላያችን ላይ እስኪታይ ድረስ በቃ መቼም ከማንነታችን ጋር ነው እግዚአብሔር መንፈስ ቅዱስ ትግሉ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል ይላልና እንዴ እንደው በአንድ ጊዜ ብንችል ብናረገው እንዴት ጥሩ እንዴ ይሄ ስጋ መቼሽ ይላል እሺ አይልም የተለያዩ ነገሮችን የተለያዩ ነገሮችን ይዞ ይቀርባል ሁለተኛው ወገኖች ሆይ መስዋዕቱን እንድንመለከት ነው የፈለግኩት ይሄንን ስላልኩት ቶሎ ቶሎ እናገረውና አልፋለሁ አንደኛው ወገኖች ሆይ አሁን እንደተናገርኩት ራሳችንን ነው ትልቁ ነገር የምንሰጠው እኔ አንዳንድ ሰዎች በቤተ ክርስቲያን ገጥመውኛል ገንዘብ የመስጠት ችግር የላቸው በተለይ ኢትዮጵያ ውስጥ ነው ይሄን ያገኘኋቸው እነዚህን ሰዎች ነገር ግን ራሳቸውን መስጠት አይችልም ከሚኖሩት ህይወት ከሚያስተላልፉት ነገሮች መረዳት ይቻላል እግዚአብሔር ግን ምን ይላል አንተን ነው መፈልገው አንተን ነው መፈልገው አንድ በጣም በኢትዮጵያ ብዙ ዘመን ያገለገሉ ፊንላንዳዊ ሚስዮናዊ ነበሩ እኚህ ሰውዬ ሲመሰክሩ የሰማውት ትልቅ ፋክተሪ ነበረኛሉ በሀገሬ እና የታወቅኩም ሰው ነኝ እና ጌታን አገለግላለሁ አሉ ቤተ ክርስቲያን እየሄድኩኝ በአንዳንድ አገልግሎት በኋላ እግዚአብሔር ወደ እርሱ እንድቀርቦ አደረገኝና እየቀረብኩት ሲሄድ ሲሄድ ሚስዮናዊ ሆነህ ኢትዮጵያ ወደምትባለው ምድር እንድትሄድ እፈልጋለሁ አለኝ አሉ በጣም ችግር ሆነብኝ አሉ እግዚአብሔር ሆይ እኔ ይኸው ፋክተሪውንም ሰጥቼ ለቤተ ክርስቲያን አስረክባለሁ እነዚህም እነዚህ ሀብቶች እኔን ግን እዛ ሂድ አትበለኛል እዛ ሂድ አትበለ እዛ ሂድ አትበለኝ አንድ ሴት እኮ እንዳለችው ነው ለአንድ ጸሎት የሚመሩ ሰው ነበሩ እና መጽሐፋቸው ላይ ጽፈውታል ብዙ መጸለይ አልፈልግም ለምን አትፈልጊም እግዚአብሔር ተነስተሽ ንት ነው ወደ አፍሪካ ሂጂ ቢለኝስ ሞት ነው ለሷ አፍሪካ ሂጂ መባል ሞት ነው ስለዚህ ስለዚህ ወገኖች ሆይ ራስን መጣል መጀመሪያ እራስን መስጠት እግዚአብሔር ያንን ይፈልገዋል ያንን እጅግ አብዝቶ ይፈልገዋል ሮሜ ምዕራፍ 1 ራ 2 ቁጥር 1ድ ላይ የተወደዳችሁ ወንድሞች ሆይ ራሳችሁን ለእግዚአብሔር ደስ የሚያሴ መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ ብሎ ይናገራል ሌላው ወገኖች ሆይ ጸሎታችን አምልኮታችን እነዚህ ሁሉ ነገሮች በእግዚአብሔር ፊት የሚቀርቡ ምስዋዕቶች ናቸው ስንጸልይ እንደ ዝም ብሎ አይደለም እንጸልየው በእግዚአብሔር ፊት ይወጣል በእግዚአብሔር ፊት ይወጣል አዎ እግዚአብሔር ይቀበለዋል ይቀበለዋል ዘካርያስን መንቶ ያለው መልአኩ ገብርኤል ዘካርያስ ወይ ጸሎት ተሰምቷል ጸሎት ተሰምቷል ሐዋርያ ሥራ ምዕራፍ አስር ላይ ቆርኔሌዎስ መቶ መጥቶ ያለው ቆርኔሌዎስ ሆይ ጸሎት ተሰምተዋል መጽዋትን በእግዚአብሔር ፊት ያደረግከው ታይተዋል አለው በጣም አስገራሚ የሆነ ነገር መጽሐፍ ቅዱሳችን ላይ አለ እስቲ የዮሐንስ ራእይ ላይ አንድ ጊዜ በታወጡልኝ ምዕራፍ ስምንት ላይ እዛ ላይ መቼም ምን አሁን ራይን ለማስተማር አልቆምኩም እችን ግን የምጠቅሳትን ነገር ያለሁትን የሚገልጽልኝ ነገር አለ ምዕራፍ ስምንት ቁጥር አንድን እና እስከ ሶስት ያለውን ላንብቦ ሰባተኛውን ማህተም በፈታ ጊዜ እኩል ሰዓት የሚያህል ዝምታ በሰማይ ሆነ በእግዚአብሔርን ፊት የሚቆሙትን ሰባቱን መላእክት አየሁ ይሄ አይሁዶች አሁንም በአንዳንድ ቤተ እምነቶች ይሄ በፕሮቴስታንቶችም አይክዱትም ሊቃነ መላእክት የሚባሉ አሉ ሁሉ ጊዜ በእግዚአብሔር ፊት የሚቆሙ ሰባት ናቸው ይባላል እነሱን ሲጠቅስ ነው አየሁኝ ይላል አየሁ ሰባትም መለከት ተሰጣቸው ሌላ መልአክ መጣ የወርቅ ጠና ይዞ በመሰወያው አጠገብ ቆመ በዙፋንም ፊት ካለው ከወርቅ መሰውያ ላይ ለቅዱሳን ሁሉ ጸለት እንዲጨምረው ብዙ እጣን ተሰጠው ጨመረውም ይላል በእግዚአብሔርን ፊት በቃ ወጣ ይላል የአንተ ጸሎት የአንቺ ጸሎት እንዲሁ ጸሎት አይሰማምተ አትበሉ እንዴ በኢየሱስ ክርስቶስ ስም የሚጸለይ ጸሎት ሁሉ ምን ይላል ይሰማል ይደመጣል ሃሌሉያ ስለዚህ በእግዚአብሔር ፊት ያርጋል ይወጣል ወገኖች ሆይ እግዚአብሔር የተመሰገነ ይሁን እግዚአብሔር ይባረግ ሶስተኛው ወገኖች ሆይ ወደ እግዚአብሔር በምንገባበት ጊዜ የምንገባው ቅድም እህታችን እንዳልዘመረችን በዝማሬ በአምልኮት አቤቱ መሰዊያዎችህ እንዴት ያማሩ ናቸው የዛሬ መሰዋታችን ይሄ ነው ዛሬ አቅርበናል ይሄን መሰዋት እንዴት ያማሩ ናቸው እያልን በፊቱ ገብተን ጌታን ከፍ ከፍ አድርገነዋል አዎ ከፍ ከፍ ጌታን አድርገነዋል ጌታ ይባረክ ምን መሰላችሁ ይሄ መሰዋት ማለት የአምልኮት ምስዋት ወይንም ደግሞ የምስጋና መስዋዕት ተብሎ የሚጠራው ነገር በዚህ ለሙሴ እግዚአብሔር ያስተማረውን የተናገረውን በምናይበት ጊዜ እግዚአብሔር ምክንያት አለው ዛሬ አንዳንድ ጥቅሶችን ግድ አነበብኩላችሁ የእግዚአብሔር ቃል ነውና ዘለዋውያን ምዕራፍ አስራ አምስት ቁጥር አስራ ሁለት ላይ ላነብነኝ ዘለዋውያን ምዕራፍ አስራ ስድስት ይቅርታ ምዕራፍ አስራ ስድስት ቁጥር አስራ ሁለት በእግዚአብሔርን ፊት ካለው መሰዊያ ላይ የሳት አምጥቶ ጥናውን ይሞላል ከተቀጠቀጠውም ከጣፋጭ ዕጣን እጁን ሙሉን ይወስዳል ወደ መጋረጃውም ውስጥ ያመጠዋል እንዳይ ልብ በሉ እንዳይ ሞትም የጢሱ ደመና በምስክሩ ላይ ያለውን መክደኛ ይሸፍን ዘንድ በእግዚአብሔር ፊት ዕጣኑን በሳቱ ላይ ያደርጋል እግዚአብሔርን አያለው ብሎ ሊቀ ካህኑ እዚህ እግዚአብሔር ተብቷል እንደዚህ ብሎ እንደው ቃል ቃል ደኮ አይደለም ሰዎች እግዚአብሔር ክብር ይላሉ አይ እግዚአብሔር ክብር ጨዋታ ቀልድ እም የእግዚአብሔር ክብር አንድ ጊዜ ለሰዎች ስንጸልይ አንዲት ልጅ ወደቀች በእግዚአብሔር ቃል ላይ ለማስረዳት ይችላል ነው ሰዎች በእግዚአብሔር መንፈስ ሲነኩ እንደዛ አይነት ነገር ውስጥ እንደሚያልፉ አንዳንዶቹ ግን እንደ ፋሽን ነው እንደ ፋሽን ለሰው ምንትን ችሊ ትወድቃለች አልተነሳች ሌላዋ ሄደችና ወደቀችባት ብድግ አለቻ አይተሻ ተወድቂም አለች እኔ ዞረብኝ ዞረብኝ ምንድነው ገብታችኋል ስለዚህ ወገኖቼ የእግዚአብሔር ክብር ታላቅ ነው ታላቅ ክቡር ነው የሚፈራ ነው የሚያንቀጠቅጥ ነው እንዳይሞት ኤው ሙሴ ንገረው እንዳይሞት እጣኑን በዛ ያድርገውና በእኔና በሱ መካከል እጣን እንዲሸፍነን እንደ መጋረጃ ሆኖ ስለዚህ አገልግሎቱን ይፈጽም ነገር ግን በመሃል መቅሰፍት እንዳይመጣ ይሄ ወርሽፕ አምልኮት ወደ እግዚአብሔር የምናቀርበው በእኛና በእግዚአብሔር መካከል በእኛና በእግዚአብሔር መካከል የሚታይ ነገር አምልኮታችን ነው አምልኮታችን ወገኖች እኔ ሶ ሪል ሆኖ አየዋለሁ አንዳንድ ጊዜ እዚህም ስመጣ አየዋለሁ ኢትዮጵያም በብዛት አየዋለሁ ትልልቅ ነገሮች መገለጦች ሁሉ ራእዎች ሁሉ የሚመጡት ያኔ ነው ሁሉንም መናገር አያስፈልግም በጣም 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 ለምን እግዚአብሔርን የምንገናኝበት መንገድ ያ ነው ወገኖች ያ ነው እግዚአብሔር ይመስገን ሌላው ወገኖች በዚህ አካባቢ ላይ ለመናገር የምፈልገው መሰዋት ቅድም እንዳልኩት መቼም ዞሮ ዞሮ ከእኛው ጋር ይያዛል ብያል ከፍ ያለ ልምምድ ከፍ ያለ መሰጣት ከፍ ያለ ጥሪ መስዋዕቱ ብዙ ነው። መስዋዕቱ በከፍታው መጠን ሀይለኛ ኃይለኛ ነው ሳክሪፋይሱ ኃይለኛ ነው ሐዋርያው ጳውሎስ የኔ ህይወት እንደሚፈስ ው እንደሚፈስ ወይን ጠጅ ነው የሚለውን ንጹህ ትርጉሙ ይላሉ። እንደዚህ እንደሚፈስነው እየፈሰሰ ያለው የመጨረሻውን ነገር ድረስ ህይወቴን ሁሉ እንደዚህ አርጌ አንቆርቁሬ አንጠብጥቤ ለጌታ ይሰጥቸዋል ይላል ይሄ ነው ይላል እግዚአብሔር ይርዳል በመጨረሻ ላይ በመጨረሻ ላይ መሰዊያ ካለ ምሰዋት አለ ምሰዋት ካለ ምን አለ እሳትለ እሳትለ እሳቱ በኋላ ምን ይመጣል ክብር ይመጣል ክብር ይመጣል መቼም በዘሌባውያን ስድስት ከ 8 እስከ አስራ ሁለት ስንመለከት ሁል ጊዜ በመሠዊያው ላይ እሳት እንዲኖር ይለዋል ካህኑ አንድ ኃላፊነት አለበት 24 ሰዓት እሳት እንዲነድ በመሰዊያው ላይ እሳቱ እንዳይጠፋ ጥንቃቄ ያድርግ የኔና የእናንተ ትልቁ ኃላፊነታችን ይሄ ነው እሳቱን የሚያጠፋ የሚያዳፍን ነገር እንዳይመጣ በኢየሱስ ክርስቶስም የታሰረ ይሁን አዎ በኢየሱስ ስም የተመታ ይሁን እንደዚህ የምናገርበት ወገኖች ምክንያቱ ይስላሉ የእግዚአብሔር እሳት ሊነሳ ሲል መግቢያው የማይታወቅ ያ ሾላካ ቤት ሰው እንደሚልክ አታቁ እና እዛ ማዳፈን እሳቱ ማዳፈን የእግዚአብሔር ህዝብ ግን አላማችን አንድ ነው አላማችን አንድ ነው ጉዳያችን መተዳደሪያ ደንብ አይደለም ጉዳያችንም ገንዘብ አይደለም ጉዳያችንም ሹመት አይደለም አይደለም ሰዎች እኔ በህይወት የዘመን ያየሁት ልክ ችግር ሲፈልጉ ሁለት የሚጠቅሱ ነገር አነ መተዳደሪ ደንብ ነው መተዳደሪ ደንብ እኮ እዚህ ምድር ላይ የተሠራ ነው ትልቁ መተዳደሪያ ደንባችን ይሄው ሁለተኛ ደግሞ ሌላ የሚያነሱት ኢሹ ምንድን ነው ገንዘብ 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 ው ልንገራችሁ አንድ ቢሊየን ዳለር አምጥተህ ለእግዚአብሔር ሰጥቸዋለሁ ስትል ው ለካህኑ ሄደህ ነው ስጦታ ካልኩ በኋላ ፌትህን አዙረ መሄድ ብቻ ነው የማን ፕሮፐርቲ ሆኗል ከዛ በኋላ የእግዚአብሔር የእግዚአብሔር የእኔም አይደለም የአንተም አይደለም የእግዚአብሔር ነው ይሄን ማወቅ አለብን ስለዚህ ወገኖች እሳቱን የሚያጠፋውን ነገር ዞር ዞር እናድርግ ዞር ዞር እሳቱ ሀያ አራት ሰዓት እንዲነድ ያስፈልጋል ሰባቱንም ቀን አመቱም በሙሉ እሳቱ እንዲነድ ያስፈልጋል ካህኑ ይሄንን ያደርግ ዘንድ ኃላፊነት አለበት ይላል እሳቱ ሁልጊዜ እንዲኖር እግዚአብሔር የተመሰገነ ይሁን ሁለተኛው ወገኖች ሆይ የእግዚአብሔር እሳት የእግዚአብሔር መንፈስ እንደሆነ አዲስ ኪዳን ይነግረናልና ልናቅ የሚገባን ነገር አለ ምንድን ነው ሁሉ ነገር የሚደረገው ነገር በእግዚአብሔር እሳት ያለፈ መሆን አለበት ዝማሬ እንሰማለን ነገር ግን እሳቱን ካላየን ምን ይጠቅመናል ስብከት እንሰማለን የእግዚአብሔርን እሳት ሴንስ ማናረግ ከሆነ ምን ይጠቅመናል አይደለም ወይ ደግሞ ወገኖች አንዳንድ ስርዓቶችን እንፈጽማለን የእግዚአብሔር እሳት በዛ ከሌለ ወገኖች ትንቢት ሲነገሩ እኮ ወንበር ውስጥ እንገባ ነበር እኛ አሉ ሰዎቹ አንዳንዱም በህይወት ከነበረው ሀይል የትንቢቱ ሀይል ፈርተን ልጆችን ብንሆን እንገባ ነበር እዛ እንደበቅ ነበር ያ ዛሬ ያስፈልገናል ያስፈልገናል የማይታለፍ የእግዚአብሔር እሳት ያስፈልገናል ጌታችን ኢየሱስ ክርስቶስ ተናገረ ግልጽ አድርጎ አስተማረ በሉቃስ ወንጌል ምዕራፍ 24 ላይ ከቁጥር 47 ጀምሮ ሲናገር አባቴ የሰጠውን የተስፋ ቃል ጠብቁ አላቸው ያ ምንድን ነው በሳትና በመንፈስ ቅዱስ በእግዚአብሔር ሀይል ትሞላላችሁ እሳቱ ይመጣል አለ ሀምሳ ገን ሲመጣ መንፈስ ቅዱስን ለመግለጽ እግዚአብሔር የላከው እሳት ነው ሌሎች ነገሮችን ይችን ነበር ጽግር ሊልክላችሁ ይችን ነበር አበባ ሊበትንላቸው ይችን ነበር አይደለም እሳት ነው እሳት በነዛ ሰዎች ህይወቱ ውስጥ መግባት ነበረበት ኢየሩሳሌምን እንዲ በጠበጣት እነሱ ከተሞሉ በኋላ በዛ በእግዚአብሔር ኃይል ኢየሩሳሌም እንዲህ በሁለት እግሯ ቆመቻች ከተማ ሲመጣ እግዚአብሔር ልክ እንደዚሁ ነው የሚሆን ልክ እንደዚሁ ነው የሚያደርገው አሁንም እሳቱ ይምጣልን እሳቱ ይውረድልን እሳቱ ይዝነብልን እግዚአብሔር የተመሰገነ ይሁን ልክ የእግዚአብሔር እሳት ካለፈ በኋላ ነገሮች ስለሚጸዱ መንገድ የሚጠርገው ለማን ነው ለእግዚአብሔር ክብር የሴና ተራራ መጀመሪያ በሰዓት ነደደ ነደደ ጨስ ከዛ በኋላ እጅግ ብዙ የሆኑ የመላእክት ሰራዊት ምን አሉ ይላል መለከት እየነፉ በሴና ዙሪያ ላይ ሰፈሩ ምድርም ተንቀጠቀጠች እንደው እኔ የህዝብ ይገርመኛል እንዲሁ መላእክትን እኮ መለከት ይሰማል። ከዛ በኋላ እግዚአብሔር በደመና ተሞልቶ አረፈበት አረፈበት ክብሩ ይመጣል ማለት ነው እሳት ካየ በኋላ ክብር ይመጣል ነብዩ እምባቆው መጨረሻ ላይ ደርሽ ያለው ከብዙ አመታት በኋላ ይጠቅሰዋል የሲናን ተራራ ይጠቅሰዋል እግዚአብሔር ብሎ እንዲያውም አካባቢው ላይ የነበሩትን ተራሮች ሁሉ ሳይቀር ዙሪያውን ያለውን ሁሉ ምን ይለዋል ይጠቃቅሰዋል እምባቆ ይጠቃቅሰዋል እግዚአብሔር ይመጣል ነው የሚለው ክብሩ ሰማያትን ሞልተዋል ምስጋናውም ደግሞ ምድርን አጥለቅልቋታል ሸፍኗታል በቃ እግዚአብሔር መጥቷል ብሎ የሚያየ ራይ አየሁት ነው እንግዲህ ብሎ ባይናገርም ታላቅ ራይ እንዳየ ነው ማየው ክብሩ ሰማያትን ሞልቷል ምስጋናውን ምድርንም ደግሞ ሸፍኖታል ሃሌሉያ አሁን ክብሩ ያስፈልገናል እያንዳንዳችን ህይወት ውስጥ የሚያስፈልገን የእግዚአብሔር ክብር ነው መጥቶ በሚያርፍበት ጊዜ ከዛ በኋላ እንደ ድሮ መሆን አንችልም ሰው ክብሩን ካየ በኋላ እንደ ጥንቱ መሆን አይችልም አየ በቅ እንደ ጥንቱ መሆን አይቻልም ስለዚህ የቤተ ክርስቲያን ተስፋ አሁን ቤተ ክርስቲያንን ለጌታ ለኢየሱስ ክርስቶስ ቀን የሚያዘጋጃት ቢኖር ምንድን ነው የእግዚአብሔር ክብር ነው ሌላ ሊያዘጋጀን የሚችል ምንም ነገር የለም እግዚአብሔር የተመሰገነ ይሁን የእግዚአብሔር ክብር የሙላባችሁ የእግዚአብሔር ክብር በቤታችሁ የእግዚአብሔር ክብር በሰውነታችሁ የእግዚአብሔር ክብር በሁለመናችሁ ላይ ይፍሰስ ሃሌሉያ እንጸልያለን

ሕይወቴን ለጌታ ለኢየሱስ መስጠት እፈልጋለሁ አውቃለሁ እነዚህን ነገሮች ሁሉ ግን ለጌታ ልቤን አልከፈትኩም ነበር ከዛሬ ጀምሮ ግን ልቤን ለእሱ መክፈት እፈልጋለሁ የምትሉ ካላችሁ ቁሙና እንጸልይላችኋል ካላችሁ አዎ ወይንም ደግሞ እኔንም ወይም ፓስተር አብርሃምን ማናገር ትችላላችሁ በኋላ ዛሬ ይሄ በዚህ ስፍራ የተሰበከው ቃል ያለፈው የእውነት ቃል በእኔ ህይወት ተፈጻሚነት እንዲኖረው እፈልጋለሁ እፈልጋለሁ የምንል ከልባችን እስቲ እንቁምና እንጸልይ እንደዚሁም ደግሞ ኦንላይን ለምትከታተሉን ቃሉን እንደ እንደሰማችሁ በመንፈስ ርቀት ስለሌለ ባላችሁበት ስፍራ ቁሙና ቤትም ስፍራ ሁኑ ይሄን የእግዚአብሔርን ነገር በሕይወታችሁ እንዲመጣ እንዲትረፈረፍ ይሄ ዛሬ የሰማችሁት ቃል ሀሌሉያ ምናልባት ብዙ መሥዋዕት ለእግዚአብሔር አቅርበናል በታማኝነት አስራታችንን ከፍለናል ጊዜያችንን ሰተናል እንደየ አቅማችንና ጸጋችን አገልግለናል እግዚአብሔር ግን ሊያከብረን ፈልጓልና ወደ እኛ መጥቶ መሥዋዕት ትሆን ዘንድ አንተ ራስህ እፈልጋለሁ ሲለን አሜን ለማለት ጸጋ ይብዛልን እግዚአብሔር ሆይ የሰውን ልቦና የምትመረምር የተሰወረ ሐሳባችንን የምታቅ ኦላ ሻማራ አንተ ታውቃዋለህ ጌታ ሆይ ናና በእኛ ልቦና ላይ በሙላአት እደርና ጌታ ሆይ እሳትህን በላያችን ላይ አሳርፍ እሳቱ ይለፍብን እሳቱ ይንካን ሊወገድ የሚገባው ነገር ቢኖር ይሄ እሳት ገብቶ ያጽዳን ያንጻን ይሄ እሳት ገብቶ ለየት ያለ የማጽዳት ሥራ በሕይወታችን ይሥራ ያልሰጠነህን ከአሁን ቀደም ያላስረከብንህን ነገር ሳሳትል ነገር ላንተ አሁን እናስረክብሃለን እናስረክብሃለን እግዚአብሔር የዘላለም አባት ሆይ ክብርንም እንሰጥሃለን ሀሌሉያ ጌታዊ እኛ ችግራችን ከምንለው ነገር ሁሉ በላይ ነህ ከበችኝነታችን ከጭንቀታችን ከፍርሃታችን ከበሽታችን ከገንዘብ እጦታችን በላይ ነህ በላይነ ጌታ አምላክ አምላክን ሁሉ ነገር ከግር ስር ነው ስለዚህ አሁንም ጌታ እግዚአብሔር የዘላለም አባት ሁሉም ከግር ስር እንጥላለን ዛሬ ዛሬ ቆጥረን ያስቀመጥነውን አዝለን የምንሄደውን ማንኛውም ነገር በሙሉ ከግር ስር እናስቀምጣለን ጌታ ሆይ ከአንተ የሚበልጥ የለም ዚያሉ ያንደንዳቸው ባርካቸው ጌታ ወይንም በውጭ ሆኖ ለሚከታተሉ በአሁን ሰዓት ለሚጸልዩ ሁሉ በረከትህ ይድረስላቸው ይድረስላቸው የእኔ ጌታ አንተ ድንቅነህና ነህና እግዚአብሔር ሆይ ምንም አይሳንህምና አድርገው እግዚአብሔር ሆይ በየጓዳቸው ግባ በኖሯቸው ላይ ግባ በተዳራቸው ግባ በሚጨነቁበት ነገር ውስጥ ሁሉ ግባ የበሽታ ኃይል አስሮ ይዞ የሚያስጨንቃቸውን በጌታ በኢየሱስ ስም የተፈቱ ይሁኑ በኢየሱስ ስም የተፈቱ ይሁኑ በኢየሱስ ስም የተፈቱ ይሁኑ እግዚአብሔር ሆይ ክብር ላንተ ይሁንልህ አሜን